ጠናስተልን የተከበራቸው የህብር ሬዲዮ አድማጮች በወቅታዊ ሀገራችን ጉዳይ ላይ እንድንወያይ ወደ አገር ቤት ደውለን የህብር ኢትዮጵያ ዴሞክራሲያዊ ፓርቲ ሊቀመንበር የሆኑት አቶ ግርማ በቀለ ጋር እንድንወያይ ጋብዘናቸዋል። አቶ ግርማ በቀለ እንግዲህ ከህብር ኢትዮጵያ ዴሞክራሲያዊ ፓርቲ በፊትም በተለያዩ ፓርቲዎች ውስጥ ትልቅ ሚና አላቸው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሚል ስያሜ አግኝቶ የነበረውና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ የተመሰረተው የጋራ ምክር ቤት ምክትል ሊቀመንበር ሆነው ከአመት በላይም አገልግለዋል። ቀደም ሲል እንግዲህ አብሮነት የተባሉ የተወሰኑ የተቃዋሚዎችን የጋራ ጥምረትንም ከሚመሩት አንዱ ነበሩ። በአሁኑ ወቅት እንግዲህ የህብር ኢትዮጵያ ዴሞክራሲያዊ ፓርቲ በስድስተኛው ሀገራዊ ምርጫ ከሚሳተፉ ፓርቲዎች መካከል ይገኛል። በዚህ ፓርቲ ውስጥ እንግዲህ ቀደም ሲል አቶ ልደቱ አያሌው አባልና አመራር የነበሩበት ኢዴፓና ኢንጂነር ይልቃል ጌትነት የሚመሩት ፓርቲ ተዋህደዋል። ይህንን መሰረት አድርገን በአጠቃላይ ባለው ወቅታዊ ሀገራዊ ጉዳይ ላይ እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብተም አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ግርማ በቀለ፣ እንደምን ሰነበቱ? ጤና ይስጥልኝ፣ እንደምን ናችሁ? ከልብ አመሰግናለሁ አቶ ግርማ። እንግዲህ አገራዊ ምርጫው ለምርጫ ቦርድ በጊዜው ማካሄድ አልቻልኩም ብለዋል። በአጠቃላይ ካሉት የፖለቲካ ፓርቲዎች ጋር የተደረገው ውይይት መሰረት አድርጎ በምርጫ ሂደት ውስጥ ከምርጫ ምዝገባ ጋር በተገናኙ የተነሱ አንዳንድ የሎጂስቲክ የተለያዩ ምክንያቶችን በማንሳት ለሶስት ሳምንት ተራዝሟል እና አሁን ምርጫው ይሄን ውይይት እስከምናደርግ ድረስ እንግዲህ በዚህ ቀን ተብሎ ቁርጥ ያለ ውሳኔ የለም። በአጠቃላይ የስድስተኛው ሀገራዊ ምርጫ እንግዲህ ባለፉት በሀገሪቱ የተካሄዱ ምርጫዎችንም በንቃት ከሚከታተሉ በፖለቲካ ከሚሳተፉ አንዱ ኖትና ስድስተኛውን ሀገራዊ ምርጫ አሁን ያለበት የምርጫ ዋዜማ እንዴት ይገመግሙታል? ከሶስት ዓመት በፊት ይሄን ምርጫ በተመለከተ የነበረውስ ተስፋ ምን ያህል ተግባራዊ ይሆን? በአጠቃላይ ሀገራችን ስድስተኛውን ሀገራዊ ምርጫ በሚመለከት ያለው አጠቃላይ ድባብ በምንመለከትበት ጊዜ በምርጫ ቦርድ አወቃቀር አሁን ግንባታና የምርጫ አስፈጻሚዎችን በምርጫው ሂደት ከታችኛው መዋቅር ድረስ ያለውን ሁኔታ ስንመለከት በዝግጅት ሂደቱ ከምርጫ ምዝገባ ጀምሮ ያለውን ሁኔታ ስንገመግም በምርጫ ምዝገባው የምርጫውን ምዝገባ ለማዘመን በአንጻራዊ ሁኔታ የምርጫ ቦርዱ አምስት ኮሚሽነሮች ምርጫውን ለማዘመን በተቻለ መጠን ትራንስፓረንት ለማድረግ የተጀመረው ሙከራ አበረታች ነበር ከጅምሩ። በዚህ ሂደት ውስጥ እንግዲህ ስናነሳ ሂደትን በትክክል ለመምራት የሚያስችል ምርጫውን ታማኒ፣ ዲሞክራሲያዊ፣ ፍትሐዊና በህዝብም ዘንድ ተቀባይነት ያለው ለማድረግ የሚደረገው ጥረት በማዕከል በኮሚሽነር ደረጃ በዋና ጽህፈት ቤት ያለው ጋር በቅርብ እየሰራን ባለንበት የተገነዘብ ነው የማዘመን ፍላጎታቸውን እና ምርጫውን ከአለፉት ምርጫ ተብዬዎች ለመለየት የተደረገ ጥረት ነበር። ነገር ግን በሂደት ያየነው ነገር እነሱ በማዕከል ደረጃ ይህን አይነት ፍላጎት ይኖራቸው እንጂ በመዋቅር ደረጃ ክልል፣ የዞን፣ የወረዳና እንደዚሁም ደግሞ የምርጫ ጣቢያና ከሁሉ በላይ ደግሞ እያንዳንዱ ህዝብ ድምፁን የሚሰጥበት የምርጫ ጣቢያ ላይ ያሉትን የምርጫ አስፈጻሚዎች መቶ ሺዎች የሚቆጠሩትን አሰልጥናችሁ ልታደርሱ ትችላላችሁ ወይ፣ ራሱ አመራረጡ እነዚህ ሰዎች እንዴት ነው የሚለውን ነገር ባደረግነው ክትትል በበቂ ሁኔታ ነፃና ገለልተኛ መሆናቸውን ማረጋገጥ ያስቻለበት በቂ ስልጠናና በበቂ ቁጥርም ያስተዘጋጁበት መሆኑን ያየ ነውና ምርጫ ቦርድ የማዘመን ጥረት ጋር እጩዎች በኤሌክትሮኒክ በሆነ መልኩ እንዲመዘገቡ የተደረገው ጥረትም በምርጫ ጣቢያ ደረጃ ወደ ክልሎች ሲወርድ በአዲስ አበባ ውስጥም ችግር ያየንበት ሁኔታ ያየ። ስለዚህ ከዚህ በተጨማሪ የገዢ ፓርቲ ምርጫው በጣም ገለልተኛ ዲሞክራሲያዊና ተቀባይነት ያለው ለማድረግ ያደረገው ጥረትና ከዚህ በፊት ከነበሩት ምርጫዎች የተለየ ሆን የተደረገው ሙከራ ከወትሮ የተለየ ሆኖ አላገኘነውም። አሁንም በክፍላት ሀገራት በክልሎች የሚደረገው ነገር በምርጫ መዘጋገቡም ሆነ በሂደቱ ማስቀለ ያለው ነገር በእጅጉ ፈታኝ ሁኔታ ውስጥ እንዳለን ነው የሚያሳየው። አቶ ግርማ፣ ምናልባት ይሄ በአጠቃላይ ምርጫውን በተመለከተ እንግዲህ በተደጋጋሚ የሚነሱ ችግሮች አሉ። በይፋ ግን አዲስ አበባ ጨምሮ ከመራጮች ምዝገባ ጋር የሚነሱ ቅሬታዎች በተለይ በአንዳንድ ክልሎች ደግሞ ኦሮሚያና ሶማሌን ማንሳት ይቻላል፣ በአደባባይ ሳይቀር በተለያዩ ሸቀጣሸቀጥ ሱቆች ሳይቀር ለምርጫ አስፈጻሚነት ያልተመረጡ ሰዎች የገዢው ፓርቲ ካድሬዎች ጭምር የምርጫ
ድምጽ መስጫዎች በቁጥጥራቸው ስር ያለበት ሂደት ይታያል። በሌላ በኩል ታጣቂዎች ሳይቀር የመራጮች ካርድን እንደልብ ያገኙበት ሁኔታ እየታየ ነውና ይሄ ባለበት ሁኔታ ውስጥ ምናልባት ምርጫ ላይ ተጽዕኖ ያመጣም ወይ ካለፉት ምርጫዎች የተለየ ሆናል አገሪቱን ወደ ተሻለ ዲሞክራሲ ያሻግራል እየተባለ ነው። በሌላ በኩል ጉልህ ሚና የለውም ወይ ይሄ ተጽዕኖ የለውም የምርጫውን ተአማኒነት ትልቅ አደጋ ይጋርጥም? ያውም ይህንን አሁን ያነሳሁን በሚመለከት ከምርጫው ምዝገባ ጀምሮ ከዛሬ 3-4 ሳምንት በፊት 50% ኤክስፔክት ካደረግ ነው እንኳን መዝገባ አልቻልንም የተባለበት የመራጮች ምዝገባ በሁለት ሳምንት ጊዜ ውስጥ ቁጥሩን ደብል ያደረገበት ሁኔታ አለ። ይህንን በሚመለከት በተለያዩ ክልሎች እኛ በሶማሌ ኦሮሚያ እንደተባለው እና ሌሎችም እኛ በምንወዳደርበት በከተማው ወላይታ ሶዶ አንድ ሰው 10 የምርጫ የድምፅ መስጫ ካርዶችን ይዘው ያየንበት ሁኔታ ነው። በተመሳሳይ ይሄ ነገር በአዲስ አበባ ውስጥ ተፈጽሞ አይተናል። ስለዚህ አንድ ሰው የፈለገውን የአንጥተብስ ካርድ ድምፅ መስጫ ካርድ በወሰደበት ሁኔታ የሚደረግ ምርጫ ገና በሂደቱ ከምርጫው እለት በፊት ምርጫውን ተቀባይነት ጥያቄ ውስጥ የሚያስገቡ በግልጽ የሚታዩ ነገሮች መኖራቸውን ነው። እንዲሁም እንዳነሳው በሶማሌ ክልልና በአፋር ክልል ያለ ተመዘገበ ተብሎ እነዚህም ሁለት ሳምንት ሲቀረው ወደ ምርጫ ጣቢያ ወደ እጩ መራጭ ምዝገባ የገቡ ሆነው ያላቸው ህዝብ ቁጥርና ተመዘገበ የተባለ ሁሉ በስልክ ጥያቄ ውስጥ የወደቀበት ሁኔታ ስላለ በሂደቱ ውስጥ ብዙ የምርጫውን ተአማኒነት፣ ተቀባይነት፣ ዲሞክራሲያዊነትና ፍትሐዊነት ጥያቄ ውስጥ የሚያስገቡና ከባድ ደንቃራ የጣሉ ሁኔታዎች እንዳሉ መናገር ይቻላል። አቶ ግርማ እንግዲህ የምርጫውን ተከትሎ ሊመጡ የሚችሉ ስጋቶችን ምርጫው ታማኒ ማይሆን ከሆነ በተደጋጋሚ እንግዲህ ከተለያዩ ወገኖች የሚቀርቡ ቅሬታዎች አገሪቱን ወደ ከፋ የጸጥታ ችግር ይዳርጋል የሚል ግምገማ ያላቸው ወገኖች አሉ። በሌላ በኩል ገዢው ፓርቲ ነገሮች አልጋ ባልጋ እንደሆኑ፣ ምርጫው ዲሞክራሲያዊ እንደሚሆን፣ ፍትሐዊ እንደሚሆን በአደባባይ በሙሉ ልብ እስከመና ሀገር የሚደርሱበት ሁኔታ አለና ይሄ ጨፍኑ ላሞኛችሁ የሚለው አንድ ነገር ሆኖ በሌላ በኩል ምርጫው ራሱ አገሪቱ ላይ እንደነዚህ አይነት ሂደቶች እንደዚህ ማያሳምኑ በግልጽ የሚታዩ የምርጫውን ተአማኒነት ችግር ውስጥ የከተቱ ችግሮች ይያሉ ነገሩ አድበስብሶ መሄዱ ችግር ያመጣል ብለው ስጋት ያላቸው ወገኖች አሉ። በእናንተ እምነት እነዚህን ችግሮች ለመፍጠር ገዢው ፓርቲ ያለው ሚና ምንድነው? ምርጫውንስ ተከትሎ የሚመጣውን የጸጥታ ችግር ምናልባት ማስቀረት የሚቻልበት እድል አለ ወይ? ምናልባት ምርጫውን በማራዘም ወይም በሌላ መንገድ? አዎ እንግዲህ እኛ ወደዚህ ምርጫ ስንገባ ከመግባታችን ስለ ምርጫ ከመነጋገራችን በፊት ራሱ የሀገሪቱን ተጨባጭ ሁኔታ ገምግመን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስቀልቅሉን ሰምተናል። ፕሮግራማችን ስናዘጋጅ ብሔራዊ ውይይት፣ ብሔራዊ መግባባት የፕሮግራማችን የፖለቲካ ፕሮግራማችን አካል አድርገን የገለጽንበት ሁኔታ ነው ያለው። እኛ አሁን ለምርጫው ባወጣነው ማኒፌስቶ ላይም ርዕሳችን ያለ ብሔራዊ መግባባትና ሀገራዊ እርቅ የምንሻገረው መከራና ስቃይ የለም፣ የምንገነባው ዲሞክራሲያዊ ስርዓት የለም፣ የምናሰፍነው ሰላማዊ እና ዘላቂ ሰላም የለም እና ምልክቱን ካልሆነ በስተቀር በሽታውን በምርጫ ልናክም አንችልም የሚል ግልጽ አቋም ይዘን ነው የገባ ነው። ይህንን በማለታችን በአገራችን ውስጥ ያለ የፖለቲካ ስልጣን ጥያቄ ከምርጫና ምርጫ ኮረጆ ውጭ ሊሆን አይገባም ከሚለው አቋማችን ጋር ይህንን የብሔራዊ መግባባትና ሀገራዊ አይሆንም ያልናቸው ነገሮች እንዲሁ ሜዳ ላይ መቅረት ያለባቸውን ጥያቄ ሆነው ብቻ የሚቀሩ ሳይሆን ለእነዚህ መታገል አለብን። ይህም በምርጫው ፕሮሰስ ሂደቱ እና በምርጫው ውስጥ በመቆየት ነው በሚል ነው የገባ ነው እና አሁን እንደተባለው እነዚህ ሌሎች ወገኖች እያነሱ ናቸው የምትላቸው ስጋቶች የምንጋራቸው እና እኛም አስቀድመን የብሔራዊ መግባባት እና ሀገራዊ ጥያቄ ስናቀርብ በዚህ ምርጫ ተኪዶ
የዘላቂ ሰላምና የተረጋጋ ሁኔታ የሚፈጠርበት ድል እጅግ በጣም ጠባብ ነው። ይህን ምርጫ ብቻ ተመልክተን ሌሎች ፖለቲካዊና ማህበራዊ ችግሮችን እናልፋቸው። ልክ አንድ የታመመ በጽኑ የታመመን ክሮኒክ በሽተኛን ምልክቱን ብቻ በማደንዘዣና በማሳገሻ አልፈነው በሽታውን ሳናክመው በዛ በሽታ እየተሰቃየን የምንኖርበት ሁኔታ ይኖራል ብለን ያልነው ስለሆነ አሁንም ደግመን ደጋግመን የምናነሳው በኛ በኩል እነዚህን ችግሮች ሁሉ ሊፈታልን የሚችለው ብሔራዊ መግባባትና አገራዊ እርቅ ምርጫ አስቀድሞ መደረግ አለበት የሚልና መጀመር አለበት የሚል ነው። አሁንም ግን ይህንን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ሆኖ በሚሰራበት ጊዜና በተቋቋመው ዓላማ መሰረት እነዚህ ጥያቄዎች የብሔራዊ መግባባትና አገራዊ እርቅ ጥያቄ እንደ አንድ አጀንዳ ሆኖ የቀረበበት ነው። አሁን በቅርብም አራት በፊት እኛ ከማስረከባችን ሳምንታት አስቀድሞ የሀገሪቱ ብሔራዊ መግባባትና እርቅ አስፈላጊነትን አስምረንበት ማስመር ብቻ ሳይሆን ይህ ምን የሚያደርጉ ስቴክሆልደሮች ባለድርሻ አካላት እነማን ናቸው? እነማን ይህንን ውይይት ይምሩት? በምን በምን አጀንዳዎች ላይ መነጋገር አለብን የሚለውን በዝርዝር ከተነጋገርን በኋላ የብሔራዊ ውይይት በአንድ ጊዜ የሚያልቅ ጉዳይ ስላልሆነ መጀመሪያ ከምርጫው በፊት አስቀድሞ መደረግ ያለባቸው ብለን 10 አቃዳፊና ጊዜ የማይሰጡ ብለን 10 ነጥቦችን አነሳን። ከምርጫው በፊት የሚደረጉ ከምርጫው በኋላ ደግሞ 15 ዋና ዋና አጀንዳዎችን አድርገን ያስቀመጥነውና ይህም ከምርጫው አስቀድሞ ውይይት እንዲደረግባቸው በአስር ነጥቦች ላይ ያለው እንዳለ ሆኖ ምንም ሳይነካ ወደ ምርጫ ልንመጣ ስለሆነ ቅድም የተባሉት ስጋቶች ሁሉ አሁንም በመኖር ላይ ሁሌ ሁሉ የሚገኙ ናቸው ብለን ነው የምናየው። እንደው አቶ ግርማ በሀገሪቱ ያለውን ተጨባጭ ሁኔታ ለችግሮቹ ገዢው ፓርቲ እነዚህን ነገሮች ባለመቀበል በመግፋት እያደረገ ያላቸውን አስተዋጽኦች እንደው በግልጽ ማየት እንዲቻል፣ ምክንያቱም ያን ጊዜ አስታውሳለሁ ብሔራዊ መግባባት ተብሎ ከ9 ወር በፊት እናንተ ጥሪ ካደረጋችሁ በኋላ ጉዳዩን ከሰላም ሚኒስቴር ጋር ስምምነት ይሁንታ አግኝቶ ከግብረሰናይ ድርጅቶች ጋር በመሆን ይህንን ለማድረግ ሀሳብ ነበራችሁ። ያ እቅድ አሁን ተጠልፎ እየተደረገ ያለበት ሂደት አለ። እንደው እዛ ላይ ከመድረሳችን በፊት ህዝቡ በግልጽ የራሱ ግንዛቤ እንዲኖረው፣ በግራም በቀኝም በሀገሪቱ ያለውን ተጨባጭ ሁኔታ እንዲታይ፣ ለመንግስት አስቸጋሪ የሆኑትና አሁን ድረስ ተቀባይነት ያላገኙት በቀጥታ እነዚህ ጥያቄዎች ተቀባይነት ሳያገኙ ወደ ምርጫ እንዲገባበት የሆነውን እንደው በቂ ግንዛቤ እንዲገኝ ከምርጫው በፊት አጣዳፊ ናችሁ ብላችሁ እናንተ የፖለቲካ ፓርቲዎች የጋራ ምክር ቤትም ያነሳችኋቸው 10 ዋና ዋና ምክንያቶች ምንድን ናቸው? እንደው ግንዛቤ እንዲኖር ነው። ምክንያቱም አሁን ባለው ሁኔታ ውስጥ አንዳንድ ጉዳዮችን ከአገራዊ ህልውና ወይም ከአባይ ግድብ ጋር ከውሃ ሙሌቱ ጋር የማያያዝ ነገሮች ስላሉ ምንድን ነበሩ እነዛ 10 ጉዳዮች? በዝርዝር በምናይባቸው ጊዜ ዋናው አጣዳፊና አስቸኳይ ጊዜ የማይሰጡ ብለን ያልናቸው 10 ነጥቦችን በሚመለከት የመጀመሪያው በአገሪቱ ውስጥ አገሪቱ ምርጫን ልትሸከም የሚያስችል አስቻይ ሁኔታዎች አሉ ወይ? ምርጫን ለማድረግ ዝግጅቱ ማለት ዝግጅት ሂደት በምርጫው ዕለት እና ከምርጫው በኋላ የሚመጡትን ውጤቱንም ለመቀበል አስቻይ ሁኔታዎች አሉ ወይ? ምርጫ ዲሞክራሲያዊ፣ ተአማኒ፣ ፍትሃዊ ለማድረግ ሰላማዊ ለማድረግ አስቻይ ሁኔታዎች አሉ የሉም የሚለውን የተመለከትንበት ነው። እንደ አጀንዳ ላይ መግባባት መፍጠር አለብን የሚል ነው። ሌላው የተቋማት ገለልተኝነትና ነጻነትን የሚመለከት ነው። ይሄ ምርጫ ቦርድን፣ የህግ የፍትህ ተቋማትን፣ የሀገር መከላከያን፣ ፖሊስ እና ፍርድ ቤቶችን የሚመለከት ተቋማት ነው። እነዚህም በተናጠል የተመለከተን ስለሆነ በሶስትና አራት ነጥቦች ያየናቸው ናቸው። ከአስቻይ ሁኔታዎች ጋር 5 ይሆናሉ። ምርጫ ቦርድ ራሱ ተቋማዊ ብቃቱ እና ደረጃው አስቻይ ሁኔታዎች ጋር በተያያዘ እስከታች ድረስ ደርሶ ገለልተኝነቱን እና ሚዛናዊነቱን ሊጠብቅ ይችላሉ የሚለው ሌላው ነጥባችን ነው። እነዚህም
ካየን በኋላ ነው የሚል ነው እንግዲህ ይሄ ነው ሌላ ለሳነው አስሩ ነጥቦች የአሁን ምርጫ ክልሎች አከላለር ጋር እየተነሱ ያሉ የማንነት ጥያቄዎች አሉ እነዚህ ነው እንግዲህ ቀድመን እነዚህ ጋር መስማማትና መግባባት እንፈጠር ነው ወደ ምርጫ ልንገባ የሚችለው ለን በእነዚህ ላይ ተወያይተን ከምርጫው አስቀድሞ ተወያይተን መልክ ካስያዝንና የጋራ አረዳድ ከጨበጥን በኋላ ነው ወደ ምርጫ መግባት ብለናል ከነዚህ የትኛውም ባልተሰናገበት ሁኔታ ነው አሁን ወደ ምርጫ ካልተገባ ተብሎ የተወሰነው እና ከዚህ ባልተፈቱበት ወደ ምርጫ መግባት የምርጫውን ተቀባይነት አማኒነትና የሚዲያዎችን አጠቃቀም የታዛቢዎችን አጠቃቀምና አስተያየት ሁሉ የሚመለከቱ ጉዳዮች ስላሉ እነዚህ ባልተሟሉበት ሁኔታ ወደ ምርጫው መግባት አስቸጋሪ ሁኔታና ፈታኝ ውጤትን ይዞ እንደሚመጣ ነው የምንረዳው። አቶ ግርማ እንግዲህ አሁን በሰላም ሚኒስቴር በአጠቃላይ በመንግስት ቁጥጥር ስር ማለት በሚቻል ደረጃ አገራዊ ምክክር እየተደረገ ነው የሚል ልክ እናንተ አስቀድማችሁ በሁሉም ተቃዋሚዎች ማለት በሚቻል ደረጃ ስለ ብሔራዊ መግባባት የምታነሷቸው አጀንዳዎችን የሚያካትት ነገር እየተደረገ እንደሆነ አሁን የሰላም ሚኒስቴር በቅርቡ ለሶስት ቀን ይደረጋል የተባለው አገራዊ ምክክር እንግዲህ ይሄንን ያሳካል ወይ እናንተ ያነሷቸው የሁሉን አቀፍ ውይይት ሁሉን አቀፍ ብሔራዊ መግባባት ብሔራዊ ርቅ ያስፈልጋል ያላችኋቸውን አጀንዳዎች የሚያሳካ ነው ምክንያቱም በመንግስት መገናኛ ብዙሃን በኩል የሚሰጠው አስተያየት ልክ ያ የተነሳው ጥያቄ እየተመለሰ እንደሆነና ዋናው ብሔራዊ ምክክር ደግሞ ከምርጫ በኋላና ከመንግስት ምስረታ በኋላ ሚል አንዳንድ ነገሮች አሉና ይሄ በመንግስት ቁጥጥር ስር በገዢው ፓርቲ ቁጥጥር ስር ያሉ እንዲህ አይነት የምክክር ጉባኤዎች በርግጥ ያገሪቱን የፖለቲካ ችግር ይፈታሉ እናንተ ያነሳችኋቸውን ጥያቄዎች የሚያስተናግድ ነው ወይ ቀደም አንተ እንዳነሳው እኛ በአመራር ላይ በነበርን ጊዜ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ይህንን የብሔራዊ መግባባትና እርቀ ስራ ብቻችንን የምንወጣው በፓርቲዎች ብቻ ተከልሎ ቀመጥ የለበትም ብቻችን ብንሰራውም ዘለቄታውና ተግባራዊነቱ ጥያቄ ውስጥ ይወድቃል በሚል የደስትኒ ኢትዮጵያ ከሲቪክ ማህበራት ወይም ከኤንጂኦ የሰላም ሚኒስቴር ከመንግስት ወገን እንደዚሁም ደግሞ የጋራ ምክር ቤት ሆነ ሶስታችን መግባቢያ ሰነድ የተፈራረምንበት ሁኔታ ነው ያለው። በዚህ መግባቢያ ሰነድ መሰረት ሁላችንም በተናጠል የምንሰራቸው ስራዎች ሁሉ ወደ ብሔራዊ መግባባቱ የሚፈሱና የጋራ አላማዎቻችንን በመግባቢያ ሰነዱ ላይ የቀመጥናቸውን የጋራ አላማዎች ለማስፈጸሚያ እንዲውሉ ብለናል። ሶስቱም የሚሰጡበት ነው። ይህንን በማስፋት ሌሎች አምስት ተቋማትን ጨምረን የእርቀ ሰላም ኮሚሽንን እና ሌሎች አራት ኤንጂኦዎችን ጨምረን በስምንት ኤንጂኦዎች ማይንድ ኢትዮጵያ የሚባል ሙልቲሴክቶራል ኢኒሽቲቭ ፎር ናሽናል ዳያሎግ የሚል ፈጥረን በዚያም እነዚሁ አላማዎቻችንን ለማስፈጸም ጥረት እያደረግን ያለ ነው። አሁን የሰላም ሚኒስትር እያደረገ ያለው ጥረት ለዚሁ ግብአት እንዲሆን የሚደረግ ነው። ሌሎቹ ስምንቱም በየራሳቸው የሚያደርጉት እንቅስቃሴ አለ። ግን እነዚህ እንቅስቃሴዎች ሁሉ እዛ ላስቀመጥ ነው የብሔራዊ መግባባትና እርቀ ሰላም አላማ የጋራ አላማችን ስር የሚገቡ ናቸው እንጂ በራሳቸው ወጥተው የሚሄዱ አይደሉም። ስለዚህ የሚኒስትሪ ኦፊስ ወይም የሰላም ሚኒስትርን አሁን እያደረገ ያለውን እንቅስቃሴ የምንረዳው በዛ መልኩ ነው። አጠቃላይ በቅድሙ አስሩ መሰሎች የኢትዮጵያ ፖለቲካ ፓርቲዎች ጋር ምክንያቱ ከማይንድ ኢትዮጵያ ጋር ሆኖ በቅርብ ባደረገው ስብሰባ በእርግጥ ይህን ውሳኔ ከወሰኑ አራት ወር ዘግይቶ አስቸኳይ ጊዜ የማይሰጡ ሊታለፉ የማይገቡ ተብሎ የተወሰኑት ውሳኔዎች አስቸኳይና ጊዜ የማይሰጥ የተባለው አራት ወር ዘግይቶ ቢጀምርም ባለፈው ወር 27 እና 28 ተነጋግረን ተከታታይ ስብሰባዎች እንደሚኖሩ ነው ስንል በሚቀጥለው ሳምንትም ሰኞና ማክሰኞ ስብሰባ ስለምንኖር በዛ ላይ የምናየው ይሆናል ማለት ነው። አሁን እየተደረገ ያለው የሰላም ሚኒስቴር በራሱ ማኒፌስቶና በራሱ ተልእኮ ውስጥ ያሉ ተግባራትን እያከናወነ ያለበት ሁኔታ ነው። ይሄ ቀድሞም ሲያደርግ የነበረው ነው። አሁን ቀድሞ በተለያዩ ህብረተሰብ ክፍሎች ጋር ያደረገውን ውይይት በግባት በልቆ ምልኩ ከዛ ውስጥ የወጡ
1000 ተሳታፊዎችን ያወያየ ያለበት ሁኔታ እንዳለ ምንነታው ከዚህ ያለፈ ነገር ግን የዩኒየን ተልእኮና የጋራ ቡድን ያወጣውን አልማን ሆነ ሌሎች ነገሮች ሊተካ የሚችል ብቻውን ሊሰራ የሚችል ምሳሌ መንግስታዊ ያልሆነ ድርጅትም የለም። አሁን ያለው የስምንቱ አባል አጋር ድርጅቶች ማይንድ ኢትዮጵያ ስር የሚደረገው ክንዋኔ ነው። እሱ ደግሞ በዚህ ውስጥ አሁን ከፖለቲካ ውጭ ያሉትን 1000 ሰዎች ሰብስቦ ለሶስት ቀን እያነጋገረ ያለበት ነው። የእኛ ስብሰባ ደግሞ በሚቀጥለው ሳምንት ተደርጎ የጋራ መድረክ የሚፈጠርበት ሁኔታ ይኖራል ብለን የጠበቅን ነው። እዚህ ውጭ የማያውቅ ከሆነ የዚህ የማይንድ ኢትዮጵያም ሆነ የጋራ ምክር ቤቱ አጀንዳ ተነስቷል፣ በመንግስት ቁጥጥር ስር ውሏል፣ መንግስት በሚያስቀምጠው መንገድ ብቻ መካሄድ የሚቻለው ተብሎ ተወስኗል ማለት ነው። ይሄ ፖለቲካ ውሳኔ ደግሞ የገዢው ፓርቲ ውሳኔ ብቻ ስለሚሆን ተቀባይነቱም እንደዚያው ጥያቄ ውስጥ ይወድቃል። ድርጊቱም ቅድም ልክ እንዳልኩት የበሽታውን ምልክት እንጂ በሽታውን የሚያክም ሆኖ አይገኝም። አቶ ግርማ፣ ሌላው እንግዲህ በተለይም በመንግስት በኩል የአባይ ግድብ ሁለተኛ ዙር ውሃ ሙሌትንና አሁን ባለበት ሁኔታ ውስጥ ምንም ጥያቄ ሳይነሳ ችግሮች ያሉበት ሳይባል ምርጫው በዚህ መንገድ መደረግ አለበት፣ ሀገሪቱ እንድትቀጥል በርካታ የውጭ ኃይሎች ጠላቶች ስላሉ ምርጫው ላይ ጥያቄ አታንሱብኝ፣ በዚህ ሁኔታ ውስጥ ቶሎ ምርጫውን ማከናወን አለብን የሚል ፍላጎት አለ። በዛ ላይ ደግሞ ውስጥ እንግዲህ ያሉትን ምርጫውን ተከትሎ የሚመጡት ችግሮች ከጊዜ ወደ ጊዜ እያደጉ ሄደዋል። ሌላው ቀደም ሲል አንስተውታል፣ በአፋርና በሶማሌ እንኳን ከዚህ ምን ያህል አገሪቱን ዋጋ እያስከፈለ እንዳለ አሁንም ታፍኖ ለጊዜው የቆየ ቢመስል ምርጫውን ተከትሎ ምን ሊያመጣ እንደሚችል የሚታወቅ ነው እና በሌሎች አካባቢዎችም እኛ የምንፈልጋቸው እኛ የምንመርጣቸው ፓርቲዎች የሉም በሚል ሊነሱ የሚችሉ ችግሮች እንዳሉ ታሳቢ ነው። ይሄ ከመራጮች ምዝገባ ጋር ተያይዞ የሚነሱ ቅሬታዎችና በአደባባይ እንደዚህ አይን አፍጥጦ የወጡ ህገወጥ አሰራሮች እየተጋለጡ አደባባይ እየወጡ መምጣታቸው በራሳቸው የሚያመጣቸው ውስጥ ችግሮች አሉና ገዢው ፓርቲ ምርጫውንና የአባይ ግድብ ሁለተኛ ዙር ውሃ ሙሌትን በማያያዝ ሁሉንም ነገር አንድ የብሔራዊ ጉዳይ ብቻ በማድረግ በዚህ መንገድ ወደፊት መቀጠል ፈልጋለሁ የሚለው ነገር የሚያዋጣ ነው ወይ? ሁለቱን ነጣጥሎ ማየት አይገባም ወይ? እኔ ይህን ጉዳይ ከዚህም ባንፈልም ባየው አሁን ስለ ብሔራዊ መግባባትና ሀገራዊ እርቅ እንነጋገር በምንል ጊዜ የህዳሴ ግድባችንን መሙላትና መገንባት አለብንና ይህንን እንዲሁም የሀገራችን ሉዓላዊነት ጉዳይን እንዲሁም ደግሞ መንግስት እንዲኖረን ያስፈልጋል እና አሁን የህዝብ ጥያቄ ብሔራዊ መግባባት እንደሆነ ሌሎች ፖለቲካ፣ ኢኮኖሚያዊ እና ማህበራዊ ጥያቄዎች ቆይተው በምርጫ ላይ ብቻ አላተኮሩ የህዳሴ ግድብ ችግር ውስጥ ይወድቃል። የሉዓላዊነታችን ጉዳይ መንግስት አልባ እንሆናለን የሚሉ መከራከሪያዎች እየሰማን ነው በስፋት። ነገር ግን እኛ ኢትዮጵያ ውስጥ በህዳሴው ግድብ ዙሪያ ፖለቲካ ፓርቲዎች የጋራ ምክር ቤት ከውጭ ጉዳይ ሚኒስትር እና የህዳሴው ግድብ ከሚያስተባብረው ጽህፈት ቤት ጋር በመሆን በዚህ ጉዳይ ላይ ውይይት አድርገን በውጭ ጉዳይ ሚኒስትር ስብሰባ አዳራሽ አንድም ፓርቲ በዛን ጊዜ ህወሓት ጦርነቱም አልተነሳምም፣ ህወሓትም አልተወነጀለምም። ጦርነቱ በጦርነቱ ምክንያትም የተወሰደ እርምጃ ያልተወሰደበት ጊዜ ነበር። ህወሓትን ጨምሮ ሌሎች የተገኙ ሁሉም በህጋዊነት ኢትዮጵያ ውስጥ መዝግበው ይንቀሳቀሱ የነበሩ በአንድ ድምፅ የህዳሴው ግድብ የኛ ነው እና ባለን አቅም ወደ ህዝቡ በዚህ ታሪካዊ አሻራውን ህዝቡ እንዲያሳርፍ እንቀሰቀሳለን፣ ባለን አቅም የራሳችን የኢኮኖሚ አስተዋጽኦ እናደርጋለን ተብሎ ትልቅ ውሳኔ የተላለፈበት እና በዚህ ላይ ምንም የሀሳብ ልዩነት የሌለበት መሆኑን አረጋግጠናል። ሁለተኛ የሉዓላዊነታችን ጉዳይ ቢሆን የድንበር ጉዳያችን በብሔራዊ መግባባትና ሀገራዊ እርቅ ላይ ተነስቶ የጋራ ውሳኔ ቢወሰን ከሚመጣ ውጤት የበለጠ ውጤት አሁን ባለው ተጨባጭ ሁኔታ ሊመጣ የሚችልበት አለውን እንረዳለን። እኛ የብሔራዊ መግባባትና እርቀ ሰላም ሀገራዊ እርቅ ይውረድ በምንልበት ጊዜ መንግስቱ ጠፍቶ ሀገሪቱ መንግስት አልባ ሆና መቀጠል አለበት የሚል ነገር የለም። ከዚያ ውይይት ውስጥ የሚወጣው ነገር በጋራ የምንስማማበት ነገር እንጂ መንግስት በመንግስትነቱ የሚቀጥልበትና መንግስት የሚሰራቸው ስራዎች እንደ አስፈጻሚው
አካል የሚሰራውን ነገር እንዲያቋርጥ የሚናደርግበት ነገር የለም። ነገር ግን ወሳኝ የሆኑ ጉዳዮችና አገራዊ የሆኑ ጉዳዮች ላይ በምንመክርባቸው አጀንዳዎች ላይ ተጨማሪ እርምጃዎችና የገዢው ፓርቲና መንግስት በማይለይበት ሁኔታ የህግ አውጪው ክፍል ምን ማድረግ አለበት በሚለው ላይና ራሱ መንግስት አሁን ተጀመረው ለውጥ ምክንያትም የሆነው በ2007 የተደረገው የተጨበረበረ ከዛ በፊትም የተደረጉት በአጠቃላይ አምስቱም ምርጫ መሳይ ነገሮች እንጂ ምርጫዎች አይደሉምና ወደዚህ የለውጥ ሂደት ለመሄድ ይሄ ነገር ያስፈልጋል ያልንበት ሁኔታ ስላለ እኔ እነዚህ የሚቀርቡ ነገሮች ብዙ ውሃ የሚቋጥሩ ሆኖ አላገኘኋቸውም። እነዚህ ነገሮች የሚፈታተን የብሔራዊ መግባባት እና የሀገራዊ እርቅ ጥያቄን ስለመቅረቡ አላፈር። ከልብ አመሰግናለሁ አቶ ግርማ። ምናልባት አሁን ባለው የሀገሪቱ ተጨባጭ ሁኔታ ውስጥ በዚህ ሁኔታ ውስጥ ምርጫ ማካሄድ አደጋሚ ሆን ከሆነ በሌላ በኩል ለዚህ ዋናውን ኃላፊነት መውሰድ ያለበት ማን ነው? ምክንያቱም ፓርቲ ብሔራዊ መግባባትን እየገፋ ነው፣ ሁሉን አቀፍ ውይይት እየገፋ ነው። አንዳንድ ሀገሮችም ጭምር በግልጽ ጥያቄ የሚያቀርቡት እንዲህ አይነቶቹን ምክንያት ነው። በሌላ በኩል ባለበት ሁኔታ ውስጥ መደረጉ ምናልባት ካለፉት አምስት ምርጫዎች የተለየ ምርጫ ማየት እንችላለን። በዚህ ምርጫ እኔ አንዳንድ የማያቸው በሂደቱ የማያቸው ነገሮች ያለፉት አምስት ምርጫዎች ትንሽ የቴክኒክና የማጭበርበሩም ብልሃትና ስልት ያላቸው ይመስላል። እንዲያውም አሁን አፍጠውና አግጠው የወጡ ነገሮችን በምንመለከትበት ጊዜ ባለፉ ምርጫዎች አምስቱም በአንድ ወይም በሌላ መንገድ ንቁ ተሳትፎ ያደረግኩኝና በውሳቸው ያለፍኩኝ፣ በአንዱም ጊዜ በመንግስት የፖሊስ መኪና የገዢው ፓርቲና የገዢው ፓርቲ ደጋፊ የሆኑ ድርጅቶች ባንዲራ ተሰቅሎ የፓርቲ አርማ ተሰቅሎ ቅስቀሳ ሲደረግ ያየሁበት ጊዜ የለም። የሚሰሩትንም እዛው በጨለማ መብራት አጥፍተውና ምናምን ኮረጆ ሲገለብጡ፣ ህዝቡን ሲያስፈራሩና ሲያሸማቀቁ ነበር። አሁን ግን በግልጽ በአደባባይ ይህ ሲደረግ ያየንበት ሁኔታ ነው። ሁለተኛ ድሮ ይደረጉ የነበሩት ገጠር እና ተፎካካሪ ፓርቲዎች፣ የተቃዋሚ ፓርቲዎች ታዛቢዎች በግልጽ ሊያዩ በማይችሉባቸው ቦታዎች የሚደረጉ ነገሮች ዛሬ ከተማ ውስጥ አዲስ አበባም ቅድም እንደገለጽኩትም በወላይታ አንድ ሰው 10 የምርጫ መስጫ ካርድ ይዞ የሚገኝበትና በበርካታም የሚታደልበት በቀረቡ ሪፖርቶች መሰረት ለአንድ ሰው በቦስተው በሽዎች የሚቆጠሩ ካርዶች ለህዝቡ እንዲያከፋፍል ተሰጠ የሚባል ሪፖርት የሰማንበት ሁኔታ ስላለ አሁን በጣም አስቸጋሪ ሁኔታ ነው እናያለው። ይሄ ለዘላቂ መፍትሄ ቅድም ላነሳነው ጉዳይ መልስ ይሰጣል። ዲሞክራሲያዊ፣ ፍትሃዊ፣ ነጻ፣ ገለልተኛና ተአማኒ ምርጫ ይደረጋል የሚለው ነገር ትልቅ ጥያቄ ውስጥ ነው ያለው። አሁን በቀረውና አጭር ጊዜ ውስጥ ደግሞ ምርጫ ጣቢያዎች ላይ ያሉ ምርጫ አስፈጻሚዎች 5 መሆን ሲገባቸው 3 ስለሆኑ ለምርጫው ቀን 2 በየጣቢያው መልምለን አሰልጥነን እናረሳለን የሚል በጣም ኦፕቲሚስት የሆነ ቅድም ወጥቷል። እነዚህን አጠቃለን በምናይበት ጊዜ አሁን ባለው ሁኔታ ወደ ምርጫው መግባት ችግር ይፈጥራል ብለን ና የፖለቲካ እስሮች እያደጉ መምጣት፣ የማስፈራሪያዎች ጫናዎች አሉ። ማህበራዊ ሚዲያው ሰሞኑን እንግዲህ ለ10 ሰዓት የተዘጋበት ሁኔታ አለ። የግለሰቦችን የማህበራዊ ገጽ ኢሜሎችን መክፈት፣ መበርበር፣ እንዲህ አይነት ነገሮች እያደጉ መምጣታቸው በቅሬታ የሚገለጽበት ሁኔታ አለ። አቶ ታዲዮስ ታንቱን በአደባባይ እንግዲህ የ80 ዓመት አዛውንት ሀሳባቸውን መግለጻቸውን ተከትሎ የታሰሩበት አለ። እነ እስክንድር ሌሎችንም የፖለቲካ እስረኞች በተመለከተ እንዲፈቱ የሚቀርቡ ጥያቄዎችን ገዢው ፓርቲ ወደ ጎን መግፋትና እንደውም በተቃራኒው ልክ ቀደም ሲል እንዳሉት 5 ምርጫዎች በሚደረጉ ወይም ህወሓት ኢህአዴግ የፌዴራል መንግስቱን በተቆጣጠረ ጊዜ እንደነበረው አሁን ተቃዋሚዎችን እንደውም በጠላትነት መክሰስ ጅማሮዎች የሚታዩበት ሁኔታ አለ። ምናልባት ይሄ ምርጫውን ተከትሎ በገዢው ፓርቲ በኩል የአፈና እርምጃ ተጠናክሮ ይቀጥላል የሚል ስጋት ያላቸው ወገኖች አሉና በተለይ ኦሮሚያ ክልልን በተመለከተ እንግዲህ እነ ኦነግ እነ ኦፌኮ ምርጫ ውስጥ ተገፍተን ወጥተናል ማለታቸው በራሱ የሚያመጣው አደጋ አለ ብለው የሚያስቡ ወገኖች አሉና በገዢው ፓርቲ በኩል ተቃዋሚዎችንና ወይም ተፎካካሪ ሲላቸው የነበሩ ፓርቲዎችን ከዛ ጋር ጥያቄ የሚያነሱትን ተጠያቂ የማድረግ ነገር እያደገ መጥቷልና ይሄ ወዴት ያመራል? ይሄስ መንገድ ያዋጣሉ? የአቶ ግርማ እንግዲህ ቀደም መለስ እንደሞከርኩት በአንድ በኩል ምርጫው የመጀመሪያው ዲሞክራሲያዊ
አገልግሎት የሚያሳግዙ ይችላል የሚሉ ወገኖች አሉ። በሌላ በኩል ደግሞ አፈናውና ችግሩ በአገሪቱ ውስጥ ያሉት የስክንክሉ ሁኔታዎች ምርጫውን ከባለፉት የተለየ ሳይሆን እንዲያውም የባሰ ሊያደርገው ይችላል። አገሪቱንም ለከፋ ምስክንክል ሁኔታና አስቸጋሪ እና ፈታኝ ሁኔታዎች ሊከታት ይችላል የሚሉታሉ። እነዚህ እንግዲህ በሚናደርገው ስብሰባዎችን የፖለቲካ ፓርቲ ሙሉ በተለያዩ መድረጎች ብልጽ ሆነው እየታዩ ያሉበት ሁኔታ አለ። ቅድም እንዳነሳሁትም አገሪቱ መንግስት አልባ ትሆናለች፣ ሉዓላዊነታችን ሊደፈር ይችላል፣ የህዳሴ ግድብ ችግር ውስጥ ይወድቃል የሚሉና ቅድም እኔ እነዚህ የማያወቁበትንና ጥያቄዎች የማይገቡበትን ሁኔታ ያስረዳሁት ሁኔታ አለ። ነገር ግን አሁንም ኦሮሚያ ውስጥ ባሉት 178 ወንበሮች ጠቅላላ ተቃዋሚ የሚባል ወይም ደግሞ ተፎካካሪ የሚባል እዚያው መሰረታቸውን ያደረጉ ኦነግና አፍሪኮ ከ206 ያችን ውስጥ የኦፌኮ ሊቀመንበር ሲገልጽ እንደሰማችሁ ከ206 ቢሮዎቻችን 203 ተዘግተው በሶስቱ ቀርተናል የሚሉበት ሁኔታ ኦልጉስ የተፈጠረው ክፍፍልና እጩዎችና ቢሮዎች የተዘጉበት ሁኔታ አለ። ስለዚህ ተገፍተን ተገደን በምርጫው ራሳችን ተሳታፊ ማድረግ አልቻልንም ባሉበት ሁኔታ ላይ የሚደረገው ምርጫ ጥያቄዎች የሚገባ በቤኒሻንጉል ያለውን በትግራይ ያለው ጦርነት የወጣበት ህወሓትንም የጨረሰበት ምርጫም የማይደረግበት ሁኔታ የተፈጠረበት ነው። እነዚህን ነገሮች ሁሉ ደምረን በምናይበት ጊዜ ቅድም እንዳነሳ ነው ለምንድን ነው ውይይት የሚፈራው የሚሸሸው? ለምንድን ነው ብሔራዊ ወግባትና ለማድረግ ጊዜ የጠፋውና ለምርጫ ጊዜ የተገኘው? እነዚህን ሁሉ ችግሮች ይዘን ሄደን ተሻግረን ከችግሩ ከምርጫው በኋላ እነዚህን ችግሮች እንፈታለን ማለት ያን ጊዜ የሚኖረን ጊዜ ዛሬ ቁርጠኝነቱ የፖለቲካ ቁርጠኝነቱ ካለ ለምንድን ነው ዛሬ የማናደርገው? ከተስማማን በኋላ መንግስት አልባ ይሁን አላልንም እኛ። መንግስት ኤክስፒቲቭ አካሉ ባለበት ሊቀጥል ይችላል። በምንደርስበት ስምምነት ግን አንድም ቀን ኢትዮጵያ ያለ መንግስት የሚሰጥበት ሁኔታ እንዲሆን በአብዛኛው ወይም ሁሉም የተመዘገቡት የፖለቲካ ፓርቲዎች በሰላማዊ ዲሞክራሲያዊ ምርጫ ከምርጫ ኮሪዶር ውስጥ ነው የሚወጣው ብለው ሰርቲፋይድ ሆነው ከምርጫ ቦርድ ሰርቲፊኬት የያዙ ስለሆነ እነዚህ ሁሉ አግባቦች ባሉበት ሁኔታ አሁንም የሚደረገውን በአቋራጭ እና በተለመደው የሴራ ፖለቲካ ይህንን ችግር እናልፋለን ብለው የሚደረገው ሙከራ 100% ባሸነፉበት የ2007 ምርጫው ነጻ፣ ዲሞክራሲያዊ፣ ሰላማዊ እንደው እኛም ብቻ ሳንሆን እኮ ሰዎችም ሁሉ ያስመሰከሩበት ሁኔታ ተፈጥሮ መስከረም ላይ መንግስት ተመስርተው ጥቅምት ላይ ህዝባዊ እንዲተኝነት እዚህ አዲስ አበባ አጠገብ ተነስቶ ያ ተቀጣጥሎ አንድ ተርም የተመረጡበትን ከ2007 ስምንት ተነስተው 2012 መድረስ ያልቻሉበትን ሁኔታ በተጨባጭ አይቻል። አሁን ያለንበት የለውጥ መንግስት የሚባለውን የፈጠረው ይህን ህዝባዊ እንበተኝነት ነው። ስለዚህ አሁን ካለው በሀገሪቱ ውስጥ ባሉት በተለያዩ ቦታዎች ከሚታዩ ግጭቶች እና የሀይል እርምጃዎች አንጻር ስናይ ማንነት ተኮር ግጭቶች፣ መፈናቀሎች ስንመለከት የተወሳሰቡ ነገሮች ስላሉ በዛ በምርጫ መልኩ በምንም መልኩ ዘሎ ይህ እነዚህ ነገሮችን መልክ ባላሳያዝንበት ሄደን ተጉዘን ወደ ዘላቂ ሰላም ልማትና ዲሞክራሲያዊ ስርዓት ግንባታ የምንሸጋገርበት እድል በእጅጉ የጠበበ መስሎ ነው የሚታይ። ከልብ አመሰግናለሁ አቶ ግርማ። እንግዲህ በተለይ አገሪቱ ውስጥ እያደገ የመጣው ብሔር ተኮር ጥቃት፣ ሃይማኖት ተኮር ጥቃት በከፍተኛ ደረጃ የአገሪቱን ህልውና እየተፈታተነ፣ በመንግስት በኩል ደግሞ ያለው ቸልተኝነት ገዢውን ፓርቲ ጭምር ተጠያቂ የሚያደርጉ ብዙ ነገሮች ከስር ከስር እየወጡ ያለበት ሂደት አለና ይህንን ችግር በተመለከተ በግልጽ መንግስት ህግ ማስከበር አልቻለም የሚል ወቀሳ አለ። በሌላ በኩል ህግ ማስከበር ቢፈልጉ እና የአቅም ችግር አይደለም ነገር ግን በመንግስቱ ውስጥ ደባል ፍላጎት ያላቸው ወገኖች ራሱን መንግስትን እየተገዳደሩ ነው፣ ህዝብ ላይ የሚደረገውም ጥቃት በተቀነባበረ መንገድ እንደሚደረግ የሚወጡ መረጃዎች አሉ። በእናንተ በኩል ይሄ እየተስፋፋ የመጣውን ብሔር ተኮር ጥቃት በተለይ አማራ ብሔር ተወላጆች ላይ በተለያዩ ክልሎች፣ በኦሮሚያ፣ በቤንሻንጉል ከዛ አልፎ ደግሞ አሁን አጣዬና አካባቢው ላይ ሰሜን ሸዋ የተደረጉት ጥቃቶች በግልጽ የመንግስት ባለስልጣናት፣ የአካባቢ አስተዳደሮች እንዳሉበት በዛ አካባቢ የሚገኘው ኮማንድ ፖስት ጭምር አሁን እያረጋገጠ ያለበት ሂደት አለ። ራሳቸውን አጋልጠው መስጠት እንደማይፈልጉ እየተናገረ
የተነገረ ነውና በአጠቃላይ እነዚህን ችግሮች በተመለከተ በመንግስት በኩል እየተሰጠ ያለ ምላሽ እንደው ዝም ብሎ አትቃወሙ አትናገሩ የሚለው አይነት ነገር የሚያዋጣ ነው ወይ? በዚህስ መንገድ ወደፊት መራመድ ይቻላል ወይ? አቶ ግርማ እንደውነት ከሆነ በኢትዮጵያ ውስጥ የሚደረጉትን ማንነት ተኮር ጥቃቶች፣ ህግ ጥሰቶች፣ በዜጎች ላይ የሚደርሱ አሰቃቂ በደሎችና ስራ ሰላ እንግልቶችን ካይ በምንመለከትበት ጊዜ ይህ የፖለቲካ ድርጅቶች የፖለቲካ አቋም ተደርጎ ሊወሰድ አይገባም። የኢትዮጵያ ሰብአዊ መብቶች ጉባኤ እንደነዚህ ባሉ ጉዳዮች ላይ በሀገሪቱ ውስጥ የተደረገውን ነገር በግልጽ እያወጣ በአገሪቱ ያለው ተጨባጭ ሁኔታ በፈቀደው ልክ ሪፖርቶችን እያቀረበ ያለበት ሁኔታ ነው የምናየው። ይህንን መንግስት ይኸው መንግስት ይሄ የለውጥ መንግስት የሰየመውን በሰብአዊ መብት ጉባኤ ሪፖርቶችን ተንተርሶ ገዢው ፓርቲ እኮ በአደባባይ ከዚሁ ከሚያደርጋቸውን ዝም ብለን አናይም። ዛሬ የሀገሪቱ ጠቅላይ አቃቤ ምክትል የሆኑት ሰው በኢትዮጵያ የህዝብ ተወካዮች ምክር ቤት መድረክ ላይ ነው ይህንን ተቋም ሲያስጠነቅቁ የነበሩ። ይህንን ማስጠንቀቂያ ከሰጡም በኋላ ነው ወደ ምክትል ጠቅላይ አቃቤ ህግነት የተሾሙት። ይህንን ስናይ ያለንበት በጣም አስቸጋሪ ሁኔታ ምን እንደሚመስል የኢሰመጉ ሪፖርት የሚያሳይ ነው። እኛ በአቋም ደረጃ ብቻ የምናደል የወሰድ ነው አይደለም፣ ወይም የፓርቲዎች ብዙ ፓርቲ ላይ የሚያሰምጥ ሮሮ ሳይሆን የተመሰከረ ነው። የውጭ ሚዲያዎች የሚሰጡ ሪፖርት አደም ያለ ሚዲያዎች የሚያወጣቸው ሪፖርቶች እና የሚያቀርቧቸው ዜናዎች የሚያቀርቧቸው ዜናዎችን የሚያሳዩ ነው። ስለዚህ በመንግስት በኩል ጣቢያችን ከዚህ በተደጋጋሚ ብሏል፣ አቋምም አቅምም የለውም ይህንን ነገር የህግ የበላይነትን ለማስከበር ችግር ውስጥ ነው ያለው ገዢ ፓርቲና መንግስት። ገዢ ፓርቲና መንግስትን መለየት አልቻልንም እያልን ያሰማነው ሁኔታ አለ። እንግዲህ በአጠቃላይ ለዚህ ዋነኛ ትልቅ ሚናው መጫወት ያለበትና ኃላፊነቱን መውሰድ ያለበት የገዢው ፓርቲ እና መንግስት የምንለው ብልጽግናና መንግስት ናቸው። ይህንን በሚመለከት የፖለቲካ ቁርጠኝነቱ፣ የህግ የበላይነትን ማስከበር፣ የዜጎችን ሰብአዊና ዲሞክራሲያዊ መብቶች አክብሮ ማስከበር ያለበት ገዢው ፓርቲ መንግስት ሆኖ አሁን ላይ ባለው በሚወጡ መረጃዎች መሰረት እንዲያውም ይህንን የማክበርና የማስከበሩ ነገር ሰውትና እጁ አለበት። ይህንን የሚያደርገው በሚደረጉ ነገሮች ሁሉ የተለያየ ፖለቲካ የሴራ ፖለቲካ ኢንተረስትን ለማስፈጸም እዚህ ውስጥ እነሱን ተሳታፊ የሚሆኑባቸውና የሚያቀናብሯቸው ከጀርባ የሚሰሯቸው ስራዎች አሉ የሚባል ሪፖርት በሚወጣበት ጊዜ ላይ ስለሆንን እነዚህ ነገሮች የትም አያደርሱም። ከተለመደው መንገድ ሳንወጣና ፖለቲካችንን ለማስተካከል የፖለቲካ አስተሳሰባችንንና ተሞክሯችንን መልክ ሳናስይዘው በተለመደው መንገድ ሄደን አጭበርብረን ምርጫውን አከናውነናል በሚል ወደ ስልጣናችንን ሌጂቲማይዝ እናደርጋለን የሚለው ነገር ችግር ውስጥ ይጥላል እና አሁንም ቆም ብለን እናስብ የሚለውን የትግል አጀንዳ ይዘን ወደፊት የምንጓዘው በዚሁ ምክንያት ነው እና ቅድም በገለጽከው መልኩ ያለው ነገር ይህችን ሀገር ወደ ዘላቂ ሰላም፣ የህግ የበላይነት የተከበረባት ሀገር፣ ሉዓላዊነቷም ሆነ ልማቷና ሰላሟ ዘላቂ የሚሆንበት መንገድ ጥያቄ ውስጥ እና ፈተና ውስጥ የወደቀበት ሁኔታ ውስጥ ነው እና የምገኘው በምርጫ ብቻ ይህንን ሁሉ ፈተና መከራ ልናልፍ የምንችልበት እድል የለም ብለን ነው የምናምነው። ከልብ አመሰግናለሁ አቶ ግርማ። እንግዲህ በሀገር ውስጥም በውጭም የሚገኙ ደጋፊዎቻችሁ አሉ። በሌላ በኩል በገዢው ፓርቲ በኩል እያደገ የመጣ እንግዲህ መጀመሪያ ተቃዋሚ መባል የለባቸውም ተፎካካሪ የሚባል ነገር ነበር አልፎ አልፎ። አሁን ደግሞ ውስጥ ውስጡን የሚደረጉ በካድሬዎችም ደረጃ በምርጫ ውስጥ የሚሳተፉ ተቃዋሚዎች ጭምር እንግዲህ አንዳንድ አባሎቻቸው የተገደሉባቸው አሉ ያስታውሳሉ። የኢዜማና የአብን አባላት ተገለዋል። ይሄ ብቻ ሳይሆን የሚታሰሩ የሚፈቱ ሁሉ ያሉበት ሁኔታ አለ። ይሄ ነገር ወደ ከፋ ደረጃ ሊያድግ ይችላል
ይችላል የሚል እምነት ያላቸው ወገኖች አሉና ያው ቀደም ሲል ተከሰውታል ከምርጫ 2007 በፊት ከዛም በፊት የነበሩት ምርጫዎች ተከትሎ በተቃዋሚዎች ላይ ምን ሲወሰድ እንደነበር እናቀው ነውና ያንን ታሪክ መልሶ ለመድገም የሚደረገው ነገር ከተጀመረ ትንሽ ቆየት ብሏል። ምናልባት ይሄን ተከትሎ ለገዢው ፓርቲ ያገሪቱ ሰላም እንዲረጋጋ የሚፈልጉ ወገኖችና ገዢው ፓርቲን በመደገፍ ብቻ ሀገሪቱን ወደፊት ማስቀጠል ይችላል ብለው የሚያምኑ ወገኖች በአጠቃላይ በመንግስት ውስጥም ሆነው ችግሩን በአግባቡ ላልተረዱ እንደው የሚያስተላልፉት መልእክት አለ ወይ? እሺ እንግዲህ ያ ደውራቱ ይህ የለውጥ ኃይል ወደ ስልጣን በሚመጣበት ጊዜ ትልቅ ተስፋ ሰንቀን ከፍተኛ ድጋፍ ይሄ በፓርቲያችን በወቅቱ በነበረው ክልላዊ ፓርቲያችን በአገር ቤት በራሳችን ውጭ የድጋፍ ሰልፎችን ያዘጋጀንበት ሁኔታ ሁሉ የነበረበት ነው። እኛም እስከ መጀመሪያዎቹ ከመጋቢት እስከ ነሐሴ ድረስ ባለው ጊዜ ውስጥ ሙሉ ድጋፋችንን ስንገልጽ የነበረበት ሁኔታ ነው። ትልቅ ተስፋ ሰንቀን ነው ለውጡ ላይ የተቀበልነው። ነገር ግን ይሄ ተስፋችን ጥያቄ ሲወድቅና እየቀንሰ ሊመጣ ስጋታችን እየጨመረ ለመሄድ ብዙ ጊዜ አልፈጀብንም። በአራትና አምስት ወራት ጊዜ ውስጥ ተስፋው እየወረደ ስጋቱ እየጨመረ የሄደበት ሁኔታ ነው። በአሁኑ ሰዓት ግን ስጋታችን አገራዊ የፓርቲ ፖለቲካ እንቅስቃሴን ብቻ ሳይሆን አገራዊ የሆነበትን የሚሆንበት ደረጃ ላይ የደረሰበት ነው የሚታየው። እንዳልከው ከጅምሩ ተቃዋሚም አይደለም፣ በአንድ አገር ውስጥ ያለ ተቃዋሚ ብቻ ሳይሆን የተለያየ ሀሳብ በሀገሪቱ ያሉ ችግሮች ግምገማውም ሆነ የሚያስቀምጡት መፍትሄ ይለያይ እንጂ አንዱ አንዱን ለመቃወም አይደለም የሚለው ነገር ወደ ተፎካካሪነት የተለያየ ሀሳብ አቅርበው በሀሳብ የሚፎካከሩ ፓርቲዎች ናቸው ተብሎ በውጭ በመሀል በመሳሪያ ትግል ላይ ያሉትን ሁሉ ያስገባ ወቅት ስለነበር ተስፋችን ትልቅ ነበረ። ነገር ግን አሁን ተቃዋሚነቱ ቀርቶ በጠላትነትም ተቃዋሚ ፓርቲዎች የሚፈረጁበት ደረጃ ላይ እየደረስን ያለበት በእጅጉ አሳሳቢ ሁኔታ ላይ ስለሆነ መንግስትም ሆነ ገዢው ፓርቲ እንደዚሁም ደግሞ ገዢው ፓርቲ ወይም ይሄ መንግስት የሚቀጥልበት ምርጫው የግድ ተደርጎ አሁን ከመንግስት ወይም ከገዢው ፓርቲ ሌላ በኦሮሚያ ተቃዋሚ በሌለበት ሁኔታ የሚደረገው እንቅስቃሴ ትናንትና ምርጫ ወይም ሞት ብለው ይሉ የነበሩ ፓርቲዎች አባላቶቻቸው እየተገደሉ ያሉበት፣ ቅድም እንደገለጽከው እጩዎቻቸው እየተገደሉ ያሉበት ሁኔታ ሆኖ የጮሁ ባሉበትም ሆኖ ምንም ነገር ቢኖር አገሪቱ በእጅጉ ፈታኝ ሁኔታ ውስጥ እንድትሆን በምርጫ ካልሆነ ሌላ መፍትሄ የለም የሚሉት ወደ ህሊናቸው ተመልሰው ተረጋግተው ከዚህ አይነት የተለመደው የሴራና ግብዝነት የእብሪት ፖለቲካ ወጥታ የሀገሪቱን ተጨባጭ ሁኔታና ነባራዊ እውነታ ተገንዝበው ብሔራዊ መግባባትና እርቅ የሚሆንበትና በጋራ ተቀምጠን በጉዳዩ ላይ መክረን የጋራ መፍትሄ ለሀገራችን የምናስቀምጥበትና ሁሉን አቀፍ አካታች አሳታፊ የብሔራዊ መግባባትና የአገራዊ እርቅ መድረክ ስለሚፈጠርበት ቢያስቡ የሚል ጽፍ ላስተላለፍ እፈልጋለሁ። ለዚህም በአገር ቤትም በውጭም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ለብሔራዊ መግባባትና አገራዊ እርቅ ለሚደረገው ጥረት የበኩላቸውን ድጋፍ እንዲሰጡን ከዚህ ማስተላለፍ እፈልጋለሁ። አቶ ግርማ በቀለ የኅብር ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር፣ በኅብር ሬዲዮ አድማጮች ስም ለሰጡን ማብራሪያ ከልብ አመሰግናለሁ። ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አድርጋለሁ። እግዚአብሔር ይስጥልኝ፣ መልካም ጊዜ ይሁንልዎ። አመሰግናለሁ። እግዚአብሔር ይስጥልኝ። ፕሮግራማችንን ስታደምጡ ለቆያችሁ የኅብር ሬዲዮ ቤተሰቦች እና አድማጮች ምስጋናችን ይድረሳችሁ። የኅብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የኅብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።